የአውቶቡስ ኑሮ ነው የሚመስለኝ። ቆይኔ ያላሳስነ ሁላችንም ፍርማታችንን ጠብቀን እንወርዳለን። ምንድን ነው እኛ ቤት ነው እንዴ? እናንተ ሞተዋል ያላችሁ የት አይታችሁ? አውቃለች አይደል? አውቶቡሱም እያራገፈ ይቀጥላል። ደፊ ክዳለች ማለት ነው። ወዴት ነው የምንሄደው? ኗሮቹ እኛ ነን። አላበደችም? ሄጂ ድራሽሽ ይጥፋ። መውረጃችንን እኛ ብንረሳውም ገዛኛ አይረሳውም። ውረጅ እባክሽ። ልቀቂ ዳሬ እባክሽ። ይጂ ውረጅ። አፈር ስሆንልሽ ልጄ፣ አፈር ስሆንልሽ። ምን ችግር አለሁ ዳር? አላውቀም ማለት ነው። ምን እና የሚወርደውን ከመሰናበት ውጭ መታገሉ አይረባም።